ከተማውን የቀውስ ማዕከል ለማድረግ የሚሰሩ አካላት አፍራሽ ተልእኮ መመከት እንደሚገባ ባዊ ብሔረሰብ አስተዳደር የእንጅባራ ከተማ ነዋሪዎች ተናገሩ። በከተማው ዘላቂ ሰላም ለማስፈን የበኩላቸውን እንደሚወጡም ነዋሪዎቹ ገልጸዋል። የእንጅባራ ከተማ አስተዳደር ተቀዳሚ ምክትል ከንቲባና የኮማንድ ፖስት አባል አቶ ግዛቸው አጠና በበኩላቸው ህብረተሰቡ የሚያነሳቸውን ጥያቄዎች ምላሽ እንዲያገኙ የተጀመረውን ውይይት አጠናክረው እንደሚቀጥሉም ገልጸዋል። መረጃው የእንጅባራ ከተማ መንግስት ኮሚኒኬሽን አድርሶናል። አዳሞሽ ባባው እንደሚከተለው ያቀርበዋል። በእንጅባራ ከተማ አስተዳደር የሚገኙ የተለያዩ የህብረተሰብ ክፍሎች በከተማ አስተዳደሩ ዘላቂ ሰላምን ለማስፈን በሚደረገው እንቅስቃሴ የራሳቸውን አስተዋጽኦ ለማበርከት ከሚመለከታቸው አካላት ጋር ውይይት አድርገዋል። በውይይቱ አሁን የተገኘውን አንጻራዊ ሰላም በመጠቀም ዕለታዊ ተግባራትን በአግባቡ ማከናወን መቻላቸውን አነስተዋል። በቀጣይም መንግስት ከዜጎች ለሚነሱ ጥያቄዎች ፈጣን ምላሽ በመስጠትና ቀድሞ በማወያየት ሊደርሱ ከሚችሉ ጥፋቶች ሊታደጋቸው እንደሚገባ የውይይቱ ተሳታፊዎች ተናግረዋል። ከማንም ቀድሞ ፖሊስን እናከብራለን፣ እንወዳለን፣ እንሰማለን። ፖሊስ ሰብስቦ ባልሆነ ቦታ እንዳትወርቁ፣ በዚህ መንገድ ተንቀሳቀሱ እቢለው ይሄን ወጣት አንድ ዘነፍ የሚል የለም። ችግር የሚፈጠር ካለ የዛኔ ተነጥሎ ይታወቃል። መንግስት የመጣውን ኩኔቶችን ቆም ብለን አስበን ተቃሚ ነው አይደለም የሚለው ህዝብ ጋርና አማራሩ ጋር ተመካከረን ችግሩን መፍታት እንችል እኛ ወደ ሌላ መግባቱ አያወጣን። ለከተማ አስተዳደሩ ለክልልና ለሀገር ሰላም የበኩላቸውን ለመውጣት ዝግጁ መሆናቸውን የተናገሩት ነዋሪዎቹ መንግስት የዜጎችን ጥያቄ ለመመለስ ትኩረት ማድረግ የሚገባቸውን ጉዳዮችንም አንስተዋል። በርካታ ወጣት ሲጀምር በቀበሌው ታቅፎ ነው ያለ። ስራ ፍጠሩልኝ፣ ኮንቴነር ስጡኝ፣ እንደዚህ ለስራ ያለ ማለት ነው። ይሄንን እናንተ ቀድማችሁ መረጃ አልሰጣችሁም ነው። ሀገሪቱ ሰላም እንድትሆን የተማሩ ሰዎች ሳይማሩ ያስተማሩ ሰዎችን መገልገል ሲገባል። ወደ ሌላ ድርጊት ከመግባታችን በፊት ራሳችን መቆጠብ አለብን። በተለያዩ ምክንያቶች በፍጥነት ምላሽ ያላገኙ የህዝብ ጥያቄዎች መኖራቸውን የገለጹት የእንጅባራ ከተማ አስተዳደር ተቀዳሚ ምክትል ከንቲባና የኮማንድ ፖስት አባል አቶ ግዛቸው አጠና የሚነሱ ጥያቄዎች በአግባቡ እንዲፈቱ ህብረተሰቡ ለከተማው ሰላማዊ እንቅስቃሴ በትኩረት መስራት እንደሚገባም አብራርተዋል። ክፍተቶች ተፈጥረዋል፣ ችግሮች አሉ። ነገር ግን አሁን እንጅባራን ከተማ እየናጠ ያለ ወሬ አሉባልታ ሌላ ነገር። የመጀመሪያው በጣም መነጋገር ያለብን እዚህ ያለው የሀገር ሽማግሌም እዚህ ያለው ወጣቶችም ያላችሁ የከተማችን ነዋሪዎችም ጭምር ይሄን ከተማ የዞን ከተማ ስለሆነ አንድም ችግር እንዳይፈጠርበት፣ ሁለተኛ የቀውስ ማዕከልም እንዳይሆን ጠንከር ያለ ስራ አሁን መስራት ይጠበቅብናል። አሁን እኛ ከተማ ላይ እንጅባራ ከተማ ለምን አልወደመም ብሎ ከፍተኛ ሴል ዘርግቶ ይሄን ከተማ ዲስኦርደር ለማድረግ የተዘጋጀ ኃይል አሁንም አለ። ይሄን ኃይል ለመመከት ሁላችን ዝግጁ መሆን አለብን። ከወሬ አልዋልታ ወጣ የኛ የጸጥታ መዋቅራችን ከሚኒሻ ጀምሮ መነጋገር መዋየት ካሁን በኋላ ይሄን ከተማ ላለማስደፈር በጣም ጠንካራ አቅም ፈጥረን ስምሪት ከሚሰጠው አካል ጋር ሚኒሻችንም ጭምር ስራ መስራት ይጠበቅበታል። በቀጣይም መሰል ውይይቶች የሚከናወኑ መሆናቸውን የገለጹት ተቀዳሚ ምክትል ከንቲባ የጦርነቱን አውዳሚነት ሁሉም በመረዳት ለሰላማዊ ውይይት ዝግጁ መሆን እንደሚገባ አሳስበዋል። በአግባቡ ተረዳርተን የህዝብን ሀብት መጠበቅ፣ የህዝብን ህይወት መጠበቅ፣ የአጠቃላይ ማህበረሰቡን በሰላም ጉዳይ መነጋገርና መወያየት ነው እንጂ የሚጠበቅበት ይሄ አይነት ነገር አይጠቅምም። ለምንም ጦርነት ለምንም ነገር አይጠቅምም።